የዕለቱ አስደሳች ዜና አለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁልኝ? ዛሬ በጣም ደስ በሚል ሁኔታና እስከዛሬ ያው የጮህታችን መልስ አግኝቷል። እንግዲህ ይቅርታ፣ ከአንድ ሰዓት በፊት እንግዲህ በሪያድ ኤምባሲ የልኡካን ቡድኑ አምባሳደር፣ ዲፕሎማቶች እንዲሁም ደግሞ ከትናንትና በፊት በሳውዲ አረቢያ ውጭ ጉዳይ ሚኒስቴር ዴታ ጋር ዜጎች ወደ ሀገር በሚመለሱበት ሁኔታ የሚመክሩበትን መረጃ ይፋ አድርገው ነበረ። የኤምባሲው መረጃ የምክክር ዋና ፍሬ ሀሳብ ሲያስረዳ እንግዲህ የሳውዲ አረቢያ የድንበርና ደህንነት ስርዓት ጥሰው የገቡ የሀገሪቱን የመኖሪያ ፈቃድና የስራ ፈቃድ ህግጋትን ተላልፈው የሚገኙ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፈቃዳቸው በፈጠረ ሁኔታና በሁለቱ ሀገራት መንግስት የጋራ ትብብር ወደ ሀገራቸው የመመለስ ሂደት በቅርብ ቀን የሚጀመር ይሆናል ብሏል። እንግዲህ ደግሞ አለሁኝ፣ ይሄ መረጃ በጣም ወሳኝና ስፔሻሊ ላልታሰሩ የታሰሩ ወገኖች ትልቅ የሚባል መልካም ዜና መሆኑን ተራርታችሁ ላይክ እንዲሁም ደግሞ ሼር በማድረግ ሌላ ወንድም እህቶች ታጎራችኋላችሁ። እንግዲህ ዋና ጉዳዩን ነው የሚነግራችሁ። እንግዲህ ልኡካን ቡድኑ ያወጣውን መግለጫ ነው አሁን በድጋሚ የምነግራችሁ። በሳውዲ አረቢያ የድንበርና ደህንነት ስርዓት ጥሰው የገቡ የአገሪቱን የመኖሪያ ፈቃድና የስራ ፈቃድ ህግጋትን ተላልፈው የሚገኙ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፈቃዳቸው በተፋጠነ ሁኔታና በሁለቱ ማለት ነው በሳውዲና በኢትዮጵያ ማለት ነው በሁለቱ ሀገራት መንግስታት የጋራ ትብብር ወደ አገራቸው የመመለስ ሂደት በቅርብ ቀን የሚጀመር ይሆናል ተብሏል። እንግዲህ እኛም ዲፕሎማቶችን የምንጠይቅ ይሆናል ማለት ነው። እንግዲህ ታሳሪዎችና የቀረው ነዋሪ በገዛ ፈቃዱ በክብር የመመለሱ ሂደት በቅርብ ቀን የሚጀመር የተነገረን ሰናይ መረጃ ሲሆን እኛ ተጨማሪ ወሳኝ ጥያቄ ለሀገርና ወገን ተወካይ ዲፕሎማቶቻችን የምንጠይቀው ጥያቄ አለን እና ምንድነው ከቶ ጀምላ ማሳደድ መቆም አለበት። ምንድነው የጅምላ ማሳደዱ መቆም አለበት። ማሰር፣ የቤት ለቤት ፍተሻው አግባብ አይደለም። ህጋዊ መኖሪያ ፍቃድ ያላቸው ዜጎች ሳይቀር መንገላታት የለባቸውም። ህጋዊ መኖሪያ ፍቃድ ያላቸው ዜጎቻችን ማለት ነው መንገላታት የለባቸውም ብላችሁ ፍተሻ አሰሳውንም አስቁማችሁ ይሁን እንላለን። በዜጎቻችሁ ላይ ተገቢ ያልሆነ እንግልትና ግፍን አቁሙ ማለት የሀገራችን ዲፕሎማት ተወካይ መብት ስለሆነ ይህንንም አብራችሁ ተያይዛችሁ መጠየቅ አለባችሁ። ከቤት ሰበራ በኋላ ዘረፋውንም መቆም ስላለበት ያን ነገርም ታሳቢ እንዲሆን እንላለን። ግን ምንድነው እንደ ሀገርና ህዝብ ተወካይ ዲፕሎማቶች ሌላው ቀርቶ ሳውዲ አረቢያ እንግዲህ በፈረመችው ዓለም አቀፍ ሰብአዊ መብት ጥበቃ ህግና ደንብ ማናቸውም ተሳሪዎች በቂ ጥበቃ፣ ምግብ፣ መጠጥ፣ አልባሳትና መጠለያዎችን የማቅረብ ግዴታ አለባቸው። ይሄ ምንድነው ሳውዲ አረቢያ እንደ ዓለም አቀፍ ሰብአዊ መብት ጥበቃ ህግና ደንብ የገባቸው የፈረመችበት ስምምነት ስለሆነ ማለት ነው። በአካባቢዋቿ ላይ ህግን ተላልፈው የሚገኙ ዜጎች ሰብአዊ መብታቸውን አስጠብቃለሁ ብላ የገባችበት ፊርማ ስላለ ማለት ነው። በተጨማሪም በአፈሳ ቤት ሰበራው ወደ ወህኒ የሚገባውን ብዙውን ኢትዮጵያዊ ቁጥር በአንድ ሳምንት ውስጥ ቁጥሩ ወደ 30 ሺህ ማሻቀቡ እናውቃለንና ይህንንም በሰፊ ስራ ተሰርቶ ወደ ሀገሩ ሁሉም በተመሳሳይ ደረጃ ብዙ ጊዜ የምንሰማው ነገር አለ። ያው የተለያዩ ገንዘቦች እየተቀበሉ ቅድሚያ የሚገቡበት ሁኔታ ነበር ከዚህ በፊት በተፈጠረው አሰራር። አሁን ላይ ግን ለተጎዱ ሰዎችና ለሴቶች፣ ለህፃናት፣ ለያዙ ሰዎች ቅድሚያ ተሰጥቶ እነዛ የሚገቡበትንም ነገር መመቻቸት አለበት ብዬ አምናለሁኝ። በዚህ ዙሪያ እንግዲህ ማብራሪያ መልስና መልስ የሚያስፈልገው ይሆናል። ነዋሪዎች በሳውዲ የሚኖሩ ነዋሪዎች እንግዲህ የሚጨንቀን ሌላ ነገር አለ ብለን የምናስበው ምንድን ነው እናንተ የምትሰጡት መረጃ እንግዲህ ወህኒ ጎበኘን እያሉ ነው። ተመካከርን፣ ተወያየን ብቻ ነው። የውይይቱ ውጤት አገልግሎትን ማስቆምና ዜጎች ሀገራችን ይልቁኑ ዜጎቻችን ሀገራችን ይልቀቁ ከሆነ የሳውዲ መንግስት ጥያቄ ሰው በክብሩ ሳይዋከብና ሳይዘረፍ ሳይንገላታ ሳውዲ ለቆ እንዲወጣ ጊዜ ይስጥ ብላችሁ በአጽንኦት ጠይቋችሁ ይህንን ማስፈቀድ መሆን አለበት ማለት ነው የእናንተ ዋና ዓላማው። እንግዲህ በሳውዲ ላይ የሚኖሩ እህት ወንድሞች እንግዲህ ጥቂት የሚባሉ አይደሉም። በጣም በርካታ እህት ወንድሞቻችን በህጋዊው በእጥፍ በሚያደርግ መልኩ
በህገወጥ መልኩ የገቡ ናቸው። ስለዚህ የአብዛኞቻችን እህት ወንድሞች ስቃይ እንግልት እንግዲህ በእናንተ በልዑካኑ ውሳኔ ላይ ተመሰረተ ይሆናል ማለት ነው። እንግዲህ እህት ወንድሞቻችን ሳይጎዱ በሀገር በሀገርና በምንም አይነት ሰብአዊ መብታቸው ሳይገፈፍ ለሀገራቸው በቅተው፣ ምክንያቱም ሰብአዊ መብት ስትገፈፍ በብዙ መልኩ ስነ ልቦናዊም ጫናም ይደርስብሃል። ስነ ልቦናዊ ጫና ደግሞ አንድ ሰው ከደረሰበት ወደ ሀገር ውስጥም ገብቶ ስራ የመስራት አቅሙ ይተዳከም ይሆናል። ያ ማለት ደግሞ ትልቅ የሞራል ድክመት ይደርስበታል። በዚህ ሞራል ድክመት ደግሞ የሚጎዱ እህት ወንድሞች ደግሞ እንደ ሀገር ትልቅ የሆነ ተጽዕኖ ያመጡብናል ማለት ነው። ስለዚህ ብዙ ነገር ስለሆነ የምናጣው ከእነሱ ጋር ተያይዘን ልዩ ትኩረት ተሰጥቶት ልዑካኑ በጥሩ በሚባል መልኩ ጥራቱን በጠበቀ መልኩ አሰራሩን በሳዑዲ ካሉ ልዑካኖች ጋር በመናበብ ሰፊ ስራና ኢትዮጵያን ዜጎቿን የምትሰጠውን ክብር አሳይታችሁ ወደ ቀያቸው ሁሉንም እንደምታስገቡ ተስፋ እናደርጋለን። ከዛ በተጨማሪ ደግሞ ምንም አይነት ገንዘብ ላይኖራቸው ስለሚችሉ የሚመጡት ሰዎች ከቦሌ ተቀብለው ደግሞ በየአካባቢዎቹ ላይ ባሶችን ስፖንሰርድ በመጠየቅ ደግሞ እስከ አካባቢ ካለው አገራቶች እንደሚሸኟቸው ባለሙሉ ተስፋ ነን። እኛም እዚ ሀገር ውስጥ ያለን ዩቲዩበሮች በመረባረብ እነዛ ከውጭ ሀገር የሚመጡ ዜጎቻችንን ተቀብለን ወደ አካባቢያቸው ላይ የማድረስ ትልቅ ኃላፊነት አለብን። በዚህም ላይ ተባብረን ኮሚኒኬት እያደረግን የምንሰራቸው ብዙ ስራዎች ይኖራሉ፣ እንሰራለን ብዬ አስባለሁኝ። ለዛሬ ይዤላችሁ የመጣሁት መረጃ ይህን ነው። በጣም ደስ የሚል ነው። እንግዲህ በሳዑዲ ያልታሰራችሁም እንግዲህ እህት ወንድሞች፣ ህገወጥ ሆናችሁ በባህር የሄዳችሁ እህት ወንድሞች ማለት ነው፣ ካለምንም እንግልት ቀጥታ ወደ ሀገር እንደምትገቡ ነው ስምምነት ላይ የደረሰው። በቅርቡም ይህንን መረጃ ተጠቃሚ መሆን ትችላላችሁ። በጣም ብዙ እህት ወንድሞች ይህንን መረጃ የሚፈልጉት ስላሉ ፕሊስ፣ ይህንን የምትመለከቱ ሰዎች በተለያዩ ግሩፖች ላይ እንዲሁም ደግሞ ቴሌግራሞች ላይ ሼር በማድረግ መረጃውን ለእህት ወንድሞቻችሁ እንዲደርሱ አድርጉ። ኢንሻላህ ደግሞ መልካም ዜና እንጠብቃለን። መልካም ዜና መድረስ ተመልካቾች እንግዲህ ያው እኛ ምንድነው ለመጥፎ ነገር ብቻ ሳይሆን ጥሩ ነገርም ሲኖር እንደዚሁ ማድረስ አለብን ብለን ስለምናምን ነው። ጥሩ አክባርም ሲኖር በዛው ልክ መጥፎ ነገር በምናወራው ልክ ጥሩ ነገርም ሲኖር በዛው ልክ ልናወራ ይገባል ብዬ አስባለሁ። ሁላችንም ጥሩ ነገርም ሲኖራ የጥሩ ነገርነቱን በዛው ልክ መግለጽ አለብን ብዬ አምናለሁኝ። ኢንሻላህ ደግሞ ያው ሁሉም ነገር በነገራችን ላይ ያው ከመንግስትም ከህዝብም ሳይሆን ከፈጣሪ ነው ሁሉም ነገር የሚጠበቀው። ከፈጣሪ ደግሞ ጥሩ ነገር እንጠብቃለን። ሁላችሁም በያላችሁ እምነት ጸሎት፣ ዱዓ እንድታደርጉ በዛ አጋጣሚ ለማስታወስ ሞክራለሁኝ። እንግዲህ ዛሬ የነበረ ቆይታ ይህን ይመስላል። በሌላ ደግሞ መረጃዎች የምቀርብ ነው የሚሆነው። እስከዛው ሰላም ቆዩልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።